ድሪንኪንግ በርድ ብለን የምንጠራው ይሄንን አይነት ነው። ምን ይኖራል? አዘ ሄድ ሳይድ ላይ ወተርን ሳክ ማድረግ የምትችል ፓርት ትኖረዋለች ማለት ነው። ሌላኛው እዚህ ላይ የሚያስፈልገን ማቴሪያሎች ወተር አለ፣ ኮልድ ወተር ይኖርናል። እንዲሁም ደግሞ ሁለት ግላስ በልቦች እንዲኖር ይሆናል ማለት ነው። በዚህ መሰረት ምን አለ ማለት ነው። አሁን ውሃ የምትጠጣበት በዛ አይነት መልክ ነው ማለት ነው። እንደዛ ነው ድሪንክ ያደርጋል። ሃው ኢት ኢዝ እንዴት እንደሆነ እናያለን እያንዳንዱን ነገር ማለት ነው። ምክንያቱም ከታች ላይ የምታዩት ሚታይ ክሎራይድ ሊኩዊድ ነው። ሚታይ ክሎራይድ ሊኩዊድ አዘ ቶፕ ሳይድ ላይ በቀይ መልክ ሬድ ነገሩ የሚታያቸው ይሄኛው ወተርን ሳክ ማድረግ የሚችል ነው ማለት ነው። ከዛ በኋላ ሊኩዊዱ ፍሮም ዘ ቦተም ኦፍ ዘ በርድ ወደ ቶፕ ሳይድ ላይ ከፍ ይላል ማለት ነው። ያ የሚሆንበት ምክንያት ምንድነው? አዘ ቦተም ፓርት ኦፍ ኤ በርድ ሃይ ፕሬዠር አለው፣ ቫፐር ፕሬዠር አለው። በዛ ምክንያት ሁለቱን የሚዩት ቶፕ ሳይዱ ላይ ምንም አይነት ነገር የለችው ትንሽ ሆል ታስፈልገዋለች ኤር መውጫ። ሚታይ ክሎራይድ አዘ ቦተም ሳይድ ላይ ይኖረናል ማለት ነው። ሃይሊ ቮላታይል ሰብስታንስ ነው። ኤር ሪሙቭ ማድረግ አለብን መጀመሪያ ላይ ማለት ነው። ከዛ በኋላ ማድረግ ያለብን ምንድነው? እዚህ ላይ ሁለቱም በፕሬዠር ኢኳል ከሆኑ ምንም አይነት ሙመንት አይኖረውም። ፕሬዠሩ ሄድ ሳይድ እና ቤዝ ሳይዱ ሁለቱም ስትወስዱ በፕሬዠሩ ኢኳል ከሆነ ምንም አይነት ሙመንት አይኖረውም። ስለዚህ ይሄኛው ግላስ ቲዩብ አለችን፣ ቤዝ ሳይድ ላይ ቲዩቦች አለ፣ ኖርማል ግላስ ቲዩብ አለችን። ቤዝ ፓርቱ ላይ ደግሞ ሚታይል ክሎራይድን ኢንሰርት እናደርጋለን። በፕሬዠር ኢኳል ናቸው። ኢኒሻሊ ቴምፕሬቸሩን አዝ ቶፕ ሳይድ ላይ ዲክሪዝ በምናደርግበት ሰዓት ምን ይሆናል ማለት ነው? ሊኩዊዱ ወደ ቶፕ ሳይድ ይወጣል። ቢኮዝ አዝ ቦተም ሳይድ ኦፍ ኤ በርድ ሃይ ፕሬዠር ስለሚኖረው ሊኩዊዱን ፑሽ አድርጎ ወደ ቶፕ ሳይድ ላይ እንዲወጣ ያደርገዋል ማለት ነው። በዛም ምክንያት ቶፕ ሳይድ ላይ ያለው ይከብደዋል ማለት ሚዛኑ ይበልጠዋል ማለት ነው። በዛ መልክ አሁን ለምሳሌ ቶፕ ሳይዱን ወይም ቫፐር ብንሰጠው ማለት ነው ምን ያደርጋል? ሊኩዊዱ ወደ ቶፕ ሳይድ ላይ ይወጣ ማለት ነው። እንደዚህ ከፍ ያለ ይወጣ ማለት ነው። ይሄ ደግሞ የበርድቱ ሄድ ፓርቷ ልክ ወተርን ሳክ ማድረግ የሚችል ነው ማለት ነው። በዛ ምክንያት ወተር ላይ እንደዛ አድ በምታደርጉበት ሰዓት ሊኩዊዱ ወይም ሚታይ ክሎራይዱ ፍሮም ዘ ቦተም ሳይድ ወደ ሄድ ሳይዱ ላይ መውጣት ይችላል ማለት ነው። ኦኬ ሙቀት ለምሳሌ አዘ ቦተም ሳይድ ላይ በእጃችን ብንሞክረው ምን ያደርጋል? ሊኩዊዱ ወደ ቶፕ ሳይድ መውጣት ይችላል ማለት ነው። ምክንያቱም ፍሮም ዋርመር ፓርት ኦፍ ኤ ዲቫይስ ሃይ ፕሬዠር ይኖረዋል። በዚህ ፕሬዠር ምክንያት ሊኩዊዱን ወደ ቶፕ ሳይድ ይገፋዋል ማለት ነው። ከላይም ብትነኩት አሁን ሊኩዊዱ ወደ ታች መውረድ ይችላል ማለት ነው። ኦኬ ሌላው ሃው ኤ በርድ ድሪንክ ወተር፣ እንደዛ አድርገህ ነው ውሃ መጠጣት የምችለው በርድቱ ማለት ነው። የሰራናት በርድ ሃው ኤ በርድ ድሪንክ ወተር ዘ በርድ ሄድ ዲፕ ኤንድ ጌትስ ዌት። በመጀመሪያ የወፊቱ የተሰራችው ወፍ ሄዷ ወተር ሳክ ማድረግ የሚችል ፓርት አላት ማለት ነው። ያን መጠጣት የምትፈልገው እንትን ላይ እንዲትገባ ይደረጋል ማለት ነው። ከዛ ሞስቸር ቴክ ታደርጋ ወይም ወተር ሳክ ታደርጋለች ማለት ነው። በዛ ምክንያት ዋተር ኢቫፖሬት ፍሮም ዘ ፉዚ ሄድ፣ ከፉዚ ሄዱ ላይ ወተሩ ምን ያደርጋል? ኢቫፖሬት ያደርጋል። ቢኮዝ ኢንሳይድ ኦፍ ዘ ዲቫይስ ኢዝ ሞር ዋርመር ነው አዘ ሄድ ሳይድ ማለት ነው በመጀመሪያ ደረጃ ላይ። ስለዚህ ወተሩ ኢቫፖሬት ያደርጋል። ግን ዘ ቫፐር ኢን ዘ በርድ ሄድ ኮንደንስ ኢንቱ ሊኩዊድ፣ ቫፐሩ ኢንሳይድ ኦፍ ኤ ዲቫይስ ያለው ቫፐር ዲቱ ወተር ሞስቸር ምን ያደርጋል ማለት ነው? ኩልድ ያደርጋል ወይም ኮንደንስ ያደርጋል ማለት ነው። እንዲሁም ከቫፐር ወደ ሊኩዊድነት ይቀየራል ማለት ነው። ሶ ፕሬዠር ኢን ዘ በርድ ሄድ ኢዝ ሬዲዩስድ ቢኮዝ ዘ ሊኩዊድ ቴክስ አፕ ለስ ስፔስ ዛን ዘ ቫፐር ይለናል። ያ ማለት ፕሬዠር አዝ ቶፕ ኦፍ ዘ በርድ ዲክሪዝ ያደርጋል። እንግዲህ ቫፐር ፕሬዠር ኦፍ ሶሊድ ማች ለስ ዛን ቫፐር ፕሬዠር ኦፍ ሊኩዊድ። ቫፐር ፕሬዠር ኦፍ ሊኩዊድ ደግሞ ከማን ያንሳል ማለት ነው? ከቫፐር ፕሬዠር ኦፍ ጋዝ ያንሳል ማለት ነው። በዚህ መሰረት አዝ ቶፕ ኦፍ ዘ በርድ የሚኖረው ሊኩዊድ ሚታይ ክሎራይድ ምን ይሆናል ማለት ነው? አነስተኛ ፕሬዠር ይኖረዋል። አነስተኛ ፕሬዠር ስለሚኖረው ከታች ወይም ዋርመር ፓርት ኦር ቦተም ፓርት ኦፍ ዘ በርድ ግን ሃይ ፕሬዠር ስለሚኖረው ሊኩዊዱን ፑሽ እያደረገ
አዝ ሄድ ሳይድ ኦፍ ዘ በርድ ላይ ኮንደንስ በማድረግ ማሱ እንዲጨምር ያደርገዋል። በዛ ምክንያት ወፊቱም ታደርጋይ ማለት ነው ካናቷ ስለሚከብዳት ውሃውን መንካት ትችላለች ማለት ነው። ኦኬ ሃው ዊ ካን ሜክ ኤ በርድ ወፊቱ እንዴት አድርገን ነው መስራት የምንችለው? ምን ምን ያስፈልገናል? ሁለት ቫኪዩም ግላስ በልቦች ያስፈልጉናል። ስለዚህ ፊል ዋን ኦፍ ዘ ቱ ግላስ በልብ ዊዝ ሚታይ ክሎራይድ ኤንድ ኬሚካል ሚታይ ክሎራይድ ኦር ፔትሮሊየም ኢተር ሊሆን ይችላል። እንዲሁም ደግሞ አይሶፕሮፓይል አልኮል ሊሆን ይችላል ማለት ነው። ሃይሊ ቮላታይል የሆኑ ኬሚካሎችን እንጠቀማለን ማለት ነው። ሁለት በልቦች ያስፈልጉናል ማለት ነው። ከዛ በኋላ ኢንሰርት ግላስ ቲዩብ ኢንቱ ዘ ፊልድ በልብ ኦልሞስት ቱ ዘ ቦተም ዜን ሲልድ ዘ በልብ ኦፕኒንግ አራውንድ ዘ ቱብ ነው የሚለን። ስለዚህ ቲዩብ የሚገባበት ሁለቱም በልቦች ቲዩብ ማስገቢያ ፓርቶችን ይዘጋጅላቸዋል ማለት ነው። ሲል ዘ ሰከንድ በልብ ኦንቱ ዘ ቶፕ ኦፍ ዘ ቲዩብ ኤክሴፕት ፎር ኤ ስሞል ኦፕኒንግ ፎር ኢቫኪዩሽን ማለት የላይኛውንም በልብ እናደርጋለን ማለት ነው። ሲልድ እናደርገዋለን። ነገር ግን ትንሽ ኤር ማስወጫ ቫኪዩም ይዘጋጅለታል ማለት ነው፣ ወይም ሆል ይዘጋጅለታል ማለት ነው። ኢንሰርት ኤ ግላስ ቲዩብ ኢንቱ ዘ ፊልድ በልብ ግላስ ቲዩብ እናስገባለታል።